በስልጤ ዞን በዘንድሮ ክረምት ንፋስ ቀላቅሎ በጣለው ዝናብ በጎርፍና በበረዶ አደጋ በርካታ ወረዳዎች ላይ በንብረትና በሰብል ላይ ጉዳት መድረሱ ይታወሳል። ያንን ተከትሎ ለወገን ደራሽ ወገን ነውና በሌሎች ዓለም ሀገራት የሚኖሩ እንዲሁም በሀገር ውስጥ የሚገኙ የአካባቢው ተወላጆች ሌሎች ወገኖችን በማስተባበር ለተጎጂዎች የተለያዩ ድጋፎችን አድርገዋል። የዞኑ መንግስትም ለተደረገው ወገናዊ ድጋፍ መድረክ በማዘጋጀት ድጋፍ ላደረጉ ግለሰቦችና ተቋማት እውቅና ሰጥቷል። ለሀገርም እንደ ዞንም ያጋጠመን ፈተና አንዱ የኮቪድ በሽታ ነው። የሚያደርሰውን አደጋ ለመከላከል፣ ጉዳቱን ለመቀነስ፣ በሽታውን ለመቆጣጠር ሁሉ አቀፍ እንቅስቃሴ ተደርጓል። በርካታ ተቋማት፣ በርካታ ድርጅቶች ድጋፍ አድርገዋል። አጠቃላይ በቁሳቁስ እስከ 35 ሚሊዮን ብር ማሰባሰብ ተችሎ ለታለመለት ዓላማ እንዲውል እየተደረገ ያለበት ሁኔታ ነው ያለው። ስለዚህ አንዱ ቴንኪው የምንልበት መድረክ የኮቪድ ከመከላከል አንጻር የተደረገ አስተዋጽኦ ነው። ሁለተኛው ያጋጠመን አደጋ በረዶ ቀላቅሎ የጣለ ዝናብ ያደረሰው ጉዳት በጣም ከፍተኛ ጉዳት ነው። በዚህ ድጋፍ ላይ የተሳተፈው ስልጤ ብቻ አይደለም። ለምሳሌ ሰሜን አሜሪካ ላይ በተደረገው እንቅስቃሴ ሀገረ ስብከት የኦርቶዶክስ ተቋም ድረስ ድጋፍ አድርጓል። ይህ ለእኛ ትልቅ ነገር ነው። ምስጋና ባህል መሆን አለበት። ለተሰራ ስራ እውቅና እየሰጠን መሄድ አለበት። በውጭ የሚኖሩ የአካባቢው ተወላጆችን ወክለው ድጋፉን አበርክተው የነበሩ አካላትም የዞኑ መንግስት ስላዘጋጀው የእውቅና መድረክም አመስግነዋል። መቼም ይህንን ዝግጅት እኛ አልጠበቅነውም ነበር። አላህ ያቆይልን። ካደረግነው በላይ ስንመሰገን ምን ነው የበለጠ ባደረግኩ የሚለው ነገር ነው በውስጤ ቁጭት የፈጠረው። ዞኑን አስተዳደሮች ላመሰግን ወዳለሁ። በርቱ፣ አላህ ያግዛችሁ ነው ብለው መስጠት ለስልጤ ህዝብ ያደገበት የኖረበት ነው የሚሉት ድጋፍ አድራጊዎቹ በጥቅሉ ሰው ለመርዳት ሰው መሆን ብቻውን በቂ ነው ይላሉ። ከሰው መሃል ለሰው መኖር እንድንችል ሩህ የሰጠ ሰዎች አለን። ይሄ እዚህ አዳራሽ ያለው ሰው ሁሉ የዚህ ስብስብ ነው ደረጃ ይለያያል። ስለዚህ አልሐምዱሊላህ ለዚህ ላበቃንላ ይህንን ለአላህ ምስጋና እናግባ። ሰው ኖረ ሲባል ከራሱ አልፎ ሲያስብ ነው፣ ከራሱ በላይ ሲያስብ ነው ሰው የሚባለው። ቡና ፈልቶ የቡና ቁርስ ሲከፋፈል ገና እንግዳ ይመጣል ተብሎ ታስቦ ለሰላሙ ተብላ የምትቀመጥ ነገራችን ለመስጠት ያ ሰላሙ ማለት አሰላሙ አለይኩም ብሎ ለሚመጣ እንግዳ የምትቀመጥ መስጠትን ከዛ ጀምሯል፣ ከቡና ቁርስ ጀምሮና መስጠት የማይፈራ ህዝብ ነው። መስጠት እንደሚያሳድግ የሚያውቅ ህዝብ ነው። በመስጠት በጎ በመዋል ትልቅ እርካታ እንዳለ የሚያምን ህብረት ነው። ኖርዝ አሜሪካ እንዲሁም የተቀሩት የኢትዮጵያ ኮሚኒቲ ያደረጉትን አስተዋጽኦ ይሄ ነው የሚባል አይደለም። ከቤተ ክህነት ቅድሜሽን እንዳርከው ቀሲሳ የሚባሉ እሳቸውም በቤተ ክርስቲያናቸው ስም ለግሰዋል። ክርስቲያን ወንድሞቻችንም ከጎናችን ተሰልፈዋል ማለቴ ነው። አላህ የተፈናቀሉትን ቦታቸውን አላህ ይመልሳቸው። እስኪመለሱም ትብብራችን እኛ በገንዘብ ብቻ ሳይሆን በዱዓ ሁላችንም መርሳት የለብንም። መሰል መሰባሰቦችና መደጋገፎች ለድንገተኛ አደጋዎች ብቻ እንዳይሆኑም የዞኑ መንግስት በሀገር ውስጥና ከሀገር ውጭ ያሉ የአካባቢው ተወላጆችን በማስተባበር የተጠናከረ ህብረት መፍጠር ይኖርበታልም ብለዋል። ዓለምን የሚለውጡት መሪዎች ናቸው። ቪዥነሪ የሆነ ዓላማ ያለው መሪ፣ ጠንካራ መሪ፣ በየደረጃው ያለ አስከታይ ካለ የማይደረስበት ቦታ አይኖርም። ይህንን እንግዲህ እዚህ ያደረሱን መሪዎቻችን እያመሰገን ወደፊቱ ደግሞ በዚሁ መንፈስ በተሻለ መንፈስ እንዲቀጥል አላህን እንለምናለው። በተለይ ኤምባሲዎቻችን ብንጠቀም እዛ ያሉ ኤምባሲዎቻችን በየሀገራቱ አለማት ላይ ያሉትን ኤምባሲዎቻችንን ተጠቅመው ከነሱ ጋር ቀረቤታ አብዛኛው የውጭ መካከለኛው ምስራቅ ያሉ ተወላጆቻችን ከኤምባሲዎቻቸውን ጋር ቀረቤታ አላቸው፣ ግን አልተደራጁ። አስተዳደር ሊለዋወጥ ይችላል፣ መንግስት ሊለዋወጥ ይችላል። ግን ቋሚ የሆነ ግን እዚህ ህዝቡን ሊያስተባብር የሚችል ከአስተዳደርም ከነጋዴ ህብረተሰብ ከታዋቂ ሰዎችም ይህን ብቻ ሊሰሩ የሚችሉ ተብሎ አንድ ቋሚ ኮሚቴ እዚህ ባለው ደረጃ ከነጋዴውም ተብሎ ቢቋቋምና ያቼን ቢፈጠር በመድረኩ ከግለሰብ እስከ ተቋማት በዞኑ ለኮሮና ቫይረስ መከላከልና ለተከሰተው የጎርፍ አደጋ ድጋፍ ላደረጉት በዞኑ መንግስትም እውቅና ተሰጥቷል።